ሶ ጋይስ እንዴት አመሻችሁ? ዛሬ በአዲስ ቪዲዮ ተመልሰን መጥተናል። እኔ ብሩክሸት እባላለሁ። ዛሬም ስለ ፊልም ሜኪንግ አዲስ የሆነ ነገር ይዤላችሁ መጥቻለሁ። ሶ ፊልም ሜኪንግ እየተማራችሁ ከሆነ ወይ ደግሞ ተምራችሁ ከሆነ የማይቀር ነገር ቢኖር ፊልም ሜኪንግ ፕሮዳክሽን ላይ ከመቅረጻችን በፊት ሁሌ ማድረግ ያለብን ነገር ቢኖር ሹትሊስት መጻፍ ነው። ሶ ፊልም ሜኪንግ ስትማሩም ሆነ ከተማራችሁ በኋላ ሹትሊስት መጻፍ ከቀረጻ በፊት መስት ነው። ሶ መጀመሪያ ምንድነው የምናደርገው? ያው ሎኬሽናችንን ካየን በኋላ ካለን እቃ አንፃር ሊሆን ይችላል። እሱ እንደናንተ ምርጫ ይወሰናል፣ ግን ግዴታ ነው ሹትሊስት ኦር ሹት ፍሬሚንግ መጻፍ ማለት ነው። ሶ ዛሬ እንዴት ሹትሊስታችንን አሪፍ አድርገን መጻፍ እንደምንችል አሳያችኋለሁ። ሶ ዛሬም ቪዲዮን ከመጀመሪያ በፊት ላይክ ሼር አድርጋችሁ ቪዲዮን ብትጀምሩ ደስ ይለኛል። ቪዲዮን ከመጀመራችን በፊት እስቲ ሁላችንም ላይክ እናድርግ። ሶ ወደ ዛሬ ቪዲዮ ስንገባ ሹትሊስት እንዴት መጻፍ እንችላለን የሚለው ነው። በመጀመሪያ ደረጃ ኖትፓድ ላይ ስለጻፉ ነው። ሹትሊስታችንን ከመጻፋችን በፊት ሶስት አይነት ሹትሊስት አወጣጣለን። ታይፕ ኦፍ ሹትሊስት ብሎ ሹት ፍሬሚንግ ኦር ሹት ሳይዝ ብሎ ሶስት በሶስት ልንመድባቸው ይችላል። ዛሬ ስለዚህ የምናየው ቢኖር ሹት አንግል ነው። ሶ እንዳልኳችሁ ሹት አንግል ብቻ አይደለም ያለው፣ ዛሬ ማሳያችሁ ግን ሹት አንግልን ብቻ ነው። በቀጣይ ቪዲዮ ይሄ ቪዲዮ ተመችቷችሁ ኦር እንዲቀጥል ከፈለጋችሁ ላይክ አድርጉልኝ። ሌሎቹን የሹት ሳይዞች ጨምርላችኋለሁ ማለት ነው። ዛሬ የምናየው ሹት አንግል የሚለውን ነው ማለት ነው። ሶ በመጀመሪያ ሹት አንግል ስናይ ካሜራችንን የምናስቀምጥበት አንግል ኦር ደግሞ የምንወስድበት ወይ ደግሞ የምንቀርጸው ካራክተሮች የምንወስድበት አንግል ሹት አንግል ታይፕ ኦፍ ሹት አንግል ዛሬ የምናየው። ሶ የመጀመሪያው ሹት አንግል የሚሆነው አይ ሌቭል ሹት ነው። ሶ አይ ሌቭል ሹት ማለት በቪዲዮ ላይ እንደ ሰፖርት እንዲያደርገን ሌሎች ቪዲዮዎችን አስገባላችኋለሁ እና ሹት አይ ሌቭል ሹት ምን ከአይናችን በላይ ያለው ነው ማለት ነው። ሶ አይ ሌቭል ሹት የሚለውን ስናይ አይ ሌቭል ሹትን የምንጠቀመው ብዙ ጊዜ ካራክተራችን ዲቴል እያየ ያለው ነገር ለማሳየት አይ ሌቭል ሹትን እንጠቀማለን ማለት ነው። በሁለተኛ ደረጃ የምናየው ደግሞ ሎ አንግል ያው ከስሙ እንደምንረዳው ከሆነ ያው ዝቅ ያለ ካሜራችንን ከካራክተራችን ዝቅ አድርገን የምንቀርጸው አቀራረጽ ሎ አንግል ይባላል ማለት ነው። በሶስተኛ ደረጃ የምናየው ደግሞ ሃይ ሌቭል ማለት አሁን ከነገርኳችሁ በሁለተኛ ላይ ከነገርኳችሁ ከሎ አንግል በተቃራኒ ያለው ሃይ ሌቭል ይባላል ማለት ነው። ሶ ካሜራችን ከካራክተራችን ከፍ ብሎ ካራክተራችን ደግሞ ዝቅ ብሎ የምንቀርጸው አይነት ከሆነ ሃይ ሌቭል ብለን እንወስደዋለን ማለት ነው። በአራተኛ ደረጃ ደግሞ ያለው ሂፕ ሌቭል የሚለው ነው። ሂፕ ሌቭል ማለት ደግሞ ከወገባችን ዝቅ ብለን የምንቀርጸው ማለት ነው። ካራክተራችን ሳይሆን ማኑ ዝቅ የሚለው እኛ ማለት ነው። ካሜራማኑ ከወገቡ ዝቅ ብሎ የሚቀርጸው ከሆነ ሂፕ ሌቭል ይባላል ማለት ነው። በአምስተኛ ደረጃ የምናያቸው ደግሞ ኪን ሌቭል ነው። ኪን ሌቭል ደግሞ ከጉልበታችን ዝቅ ብለን የምንቀርጸው አቀራረጽ ምን ይባላል? ኪን ሌቭል ይባላል ማለት ነው። ሶ ዝቅ የሚለው ካራክተሩ አይደለም። ካራክተር ማለት የምንቀርጸው ነገር ማለት ነው። ካራክተሩ ሳይሆን ዝቅ የሚለው የምንቀርጸው እኛ የምንቀርጸው ከሆነ ከጉልበታችን ዝቅ ብለን የምንቀርጸው ከሆነ ኪን ሌቭል ብለን እንወስደዋለን ማለት ነው። በስድስተኛ ደረጃ ደግሞ ያለው ግራውንድ ሌቭል ነው። ሶ ግራውንድ ሌቭል ደግሞ ብለን የምንቀርጸው ካሜራው መሬት አስቀምጠን የምንቀርጽ ከሆነ ግራውንድ ሌቭል ብለን እንወስደዋለን ማለት ነው። ከዛ በሰባተኛ ደረጃ ደግሞ ያለው ሾልደር ሌቭል ነው። ሾልደር ሌቭል ማለት ደግሞ በትከሻችን ትክክል የምንቀርጸው ከሆነ ነው። ሶ አሁን የምምላችሁ ምንድነው በትከሻችን ትክክል ስላችሁ ካራክተሩን አይደለም፣ ካሜራማኑ በትከሻው ትክክል ካሜራውን ስታንድ አድርጎ የሚቀርጽ ከሆነ እሱን ሾልደር ሌቭል ብለን እንወስደዋለን ማለት ነው። ሌላው ደግሞ ዳሽ ሌቭል ነው። ዳሽ ሌቭል ብለን ደግሞ የምንወስደው በጎን በኩል የምንቀርጽ ከሆነ ነው ማለት ነው። በጎን በኩል ማለት በዚህኛው ሳይድ የምንቀርጽ ከሆነ ዳሽ ሌቭል ብለን እንወስደዋለን ማለት። ፊልሞች ላይ ካያችሁ በብዙ አንግሎች ይቀርጻሉ። ያ ሁሉ ማለት በግምት አይደለም። ካሜራ ይዞ ከተወጣ በኋላ በዚህ ጋር ንቅር በዛ ጋር ንቅር ተብሎ በግምት ሳይሆን ካሜራ ከመቅረጹ በፊት ሹትሊስቶች እንደዚህ ይጻፋሉ ማለት ነው። ሶ በስምንተኛ ደረጃ ላይ ያለው ደግሞ ሄሊኮፕተር ሹት የሚለው ነው። ሶ ሄሊኮፕተር ሹት ማለት ላይክ በሄሊኮፕተር
ሹት ልታደርጉ ትችላላችሁ። ሶ እሱ እንደናንተ ወሰን ግን በብዛት በድሮን ነው የሚወሰደው እንደዚህ አይነት ሹቶች። ሄሊኮፕተር ሹት የሚለው ሰፊ አካባቢ ለመቅረጽ የምንጠቀምበት ነው። ሄሊኮፕተር ሹት ብለን ሹት ሊስታችን ላይ የምንጽፈው ሶ ካሜራ በእጃችን ይዘን ሄሊኮፕተር ሹት ብለን ብንጽፍ ከፍ ብሎ የሚቀርጽ ነገር ስለሆነ አይሆንም ማለት ነው። እንደምሳሌ ማሳያችሁ ቪዲዮዎች ላይ እንደምታያቸው ከሆነ ከፍ ብሎ የሚቀርጹ ነገሮች ሄሊኮፕተር ሹት ይባላል። በብዛት በድሮን ይወሰዳሉ እንደዚህ አይነት ሹቶች። ሶ በድሮን የምንወስድ ከሆነ እንደዚህ አይነት ሹት ሊስቶች ማውጣት እንችላለን። በ10ኛ ደረጃ ላይ ደግሞ ያለው በርድ አይ ቪው ይባላል። ያ ከስሙ እንደምትረዱት በርድ አይ ቪው ማለት ከ10ኛ ላይ 8ኛ ላይ ከጠቀስኩላችሁ ጋር ይመሳሰላል። ያ ምንድነው? ሄሊኮፕተር ሹት ከላይ ነው የሚወሰደው እንዳልኳችሁ በድሮን ምናምን፣ ግን ይሄኛውም ልክ በድሮን ሆኖ ግን አንድ ነገር ላይ ዲቴል የሆነ ነገር ላይ ፎከስ ሲያደርግ ነው ማለት ነው። ከላይ እየቀረጸ ከሆነ አሁን ለምሳሌ ላይክ የሆነ ጎጆ ቤት ምናምን ነገር ሊሆን ይችላል። እዛች ላይ ፎከስ ማድረግ ከፈለገ ላይክ ከላይ ሆኖ ሲቀረጽ ዲቴል ያቺን ፓርት የሚያሳይ ከሆነ እሱ በርድ አይ ቪው እንለዋለን ማለት ነው። ኦር ማፕ ላይም አለ እንደዚህ ነገር አንዳንዴ ካያችሁ። ሶ እነኚህን አይነቶቹን አንግሎች በመጠቀም ሹት ሊስታችንን አሪፍ አድርገን እናወጣለን ማለት ነው። ሶ አሁን ለምሳሌ የጠቀስኩላችሁ 10 ናቸው። 10ዎቹ ምንድናቸው? ሃይ ሌቭል ሹት፣ ሎ አንግል ሹት፣ ሃይ ሌቭል ሹት እና ሃይ ሌቭል ሹት፣ ኪል ሌቭል ሹት፣ ግራውንድ ሌቭል ሹት፣ ሾልደር ሹት እና ደች ሹት ምናምን በሚሉት አሪፍ የሆነ ሹት ሊስት ማውጣት ትችላላችሁ። ሶ አሁን የነገርኳችሁ ምኖቹ ናቸው? አንግሎቹ ናቸው ማለት ነው። ሶ አንግልና ሳይዝ ይለያል ማለት ነው። ካሜራችን ከካራክተራችን የምናስቀምጥበት ወይ ደግሞ ካሜራው የሚቀመጥበት አንግልና አሁን የነገርኳችሁ ማለት ነው። ካሜራችን አሁን ለምሳሌ የኔ አሁን የምቀርጽበት ካሜራ የተቀመጠበት በዛ ፊት ለፊት ነው። ሶ በዛ ጋር ተቀምጧል ማለት እየቀረጸ ያለው በዛኛው አንግል ነው ማለት ያንን ቦታ መምረጥ ማለት ነው። አንግሉን እናስቀምጥበትን ቦታና ፍሬሙ ይለያያል። እኔ እዛው ውስጥ ምገባላችሁ ፍሬም እና ለእናንተ የምቀርበው ፍሬም እሱ ደግሞ ሌላ ነው። ሶ ዛሬ ያየነው ስለዚህ አንግልን ነው ማለት። በቀጣይ ደግሞ ማሳያችሁ ካሜራ ፍሬም ይሆናል። ሶ እንደተለመደው ቻናሉን ሰብስክራይብ በማድረግ ስለ ፊልም ሜኪንግ መማር ትችላላችሁ። እንደተለመደው ሰፖርት አድርጉ፣ ላይክ ሼር አድርጉ። የዛሬው ቪዲዮ በዚህ ያበቃል። ቸር ሰንብቱ።